ሰላም እንዴት ናችሁ? አሁን ደግሞ የምናይ ስለ ቴክስትቦክስ ፕሮፐርቲዎች ማለት ነው። እነሱ እናያለን። you can set textbox properties through property window or through program. You can open properties window by pressing F4 or right click on a control and select properties menu item. ፕሮፐርቲ የሚለውን ከሜኑ አይተም መምረጥ ትችላለች ወይም ደግሞ F4ን በምትነኩበት ጊዜም ታገኙታላችሁ ነው እያለን ያለ። ከዛ እዚህ ፕሮፐርቲ ውስጥ አሁን ለምሳሌ የተለያዩ እንትኖች አሉ። ራይት ቱ ሌፍት ሌአውት፣ ሾው አይከን፣ ሳይዝ፣ ታግ፣ ቴክስት የመሳሰሉት ማለት ነው። ዘ ቢሎ ኮድ ሴት የቴክስትቦክስ ዊድስ አስ 250 ኤንድ ሃይት አስ 50 ስሩ ሶርስ ኮድ የቴክስትቦክስን እንትን ሃይቱንና እንዲሁም ዊድዙን እንደዚህ አድርገን መቀየር እንችላለን ነው እያለን ያለ። እንዲሁም ደግሞ ባክግራውንድ ከለር እያንዳንዱ በኮድ እናያለን። ባክግራውንድ ከለርና ፎርግራውንድ ከለር ነው እንዲሁ በተመሳሳይ መቀየር እንችላለን። ካንሴት ባክግራውንድ ከለር እና ፎርግራውንድ ከለር ስሩ ፕሮፐርቲ ዊንዶ ኤንድ ፕሮግራም ቲካሊ በኮድም በእንትን መቀየር ይችላላችሁ እያለን ነው። ቴክስትቦክሷን ዶት ባክ ከለር ብሉ፣ ቴክስትቦክሷን ፎር ከለር ዋይት እንደዚህ አድርጋችሁ መሰየም ትችላላችሁ ማለት ነው። ቦርደር ስታይሉም ለሌቭልና ለበት እንዳየነው በተመሳሳይ you can set 3 different types of border style for textbox. they are none, fixed, single and fixed 3D የምንላቸው ናቸው። ቦርደር ስታይል ፊክስድ 3D ማለት ነው። ስለዚህ እነዚህ ሶስቱን ዊድዝን ሃይቱን መቀየር፣ ፎርግራውንድ እና ባክግራውንድ እንዲሁም ደግሞ ቦርደር ስታይል መቀየር እናያለን ማለት ነው በኮድ። ስለዚህ ይሄንን እናጥፋና ባለፈው እየሰራ ነው የነበረው ነው አዲስ ፕሮጀክት እንፈጥራለን ማለት ነው። ፕሮጀክቱን ምን እንለዋለን ማለት ነው 23 እንለዋለን። ከዛ ኦኬ ካልን በኋላ እዚህ ውስጥ ምን ያስፈልገናል? ቴክስትቦክስን አይደል የምናሰቃይ፣ ስለዚህ ቴክስትቦክስ ያስፈልገናል ማለት ነው። ከዛ ኮዱን የምንጽፈው ግን ሎድ ውስጥ ነው ማለት ነው። መጀመሪያ ሎድ በሚያደርግበት ጊዜ ፎርሙ ከዛ ጀምሮ ነው እንጂ ቴክስትቦክሱ እንትን በሚልበት ቴክስትቦክሱን በምንነካበት ጊዜ አይደለም ለውጥ ነው የምንፈልገው። ስለዚህ ሎዱ ላይ ቴክስትቦክሷን በዲፎልት ያው የመጀመሪያው ቴክስትቦክስ የምንፈጥረው ቴክስትቦክሷን ነው። ስለዚህ ቴክስትቦክሷን ብለን ከዛ በኋላ እንትን ይሄ ዊድዝ ብለን መወሰን እንችላለን። በፒክስል ነው። ለምሳሌ ዊድዙን ምን ላድርገው መስላችሁ 100 ላድርገው። እንትኑን ደግሞ ሃይቱን ደግሞ ቦክሷን ደግሞ ሃይቱን ደግሞ ስንት እናድርገው 50 ቁጥር ስለሆነ ነው እንትን ደብል ኮቴሽን ያልተጠቀምኩኝ። ከፈለግኩ ደግሞ እንትኑን መቀየር ይችላል። ፎርግራውንድ የሚለው የቴክስቱን ቴክስትቦክስ ውስጥ ያለውን የቴክስት የሱን ከለር ነው። ባክግራውንድ የሚለው ደግሞ የባክግራውንዱን ከለር ማለት ነው። ቴክስትቦክሷን ዶት ፎር እዚህ ጋር ይረዳችኋል። ፎር ስትሉት ፎር ከለር ባክ ከለር እና ፎር ከለር። አሁን ሌላ ፕሮግራሚንግ ላይ የምታውቁት ፎርግራውንድ ከለር ባክግራውንድ ከለር ምናምን ነው። አሁን ግን ይሄ ፎር ከለር ነው። እዛኛው ላይ ደግሞ ባክ ከለር ነው ይሆናል ማለት ነው። ከዛ ከለር የሚባል ክላስ ውስጥ ምን የሚለውን ተጠቀማለን። ምን አሁን ለምሳሌ ግሪን ላድርገው ነው ፎር ከለሩን ግሪን አረኩትኝ። አሁን ደግሞ ቴክስት ቦክስ ዋን ዶት ባክ ከለሩን ደግሞ እናድርገው ባክ ከለሩ የሎ እናድርገው ከለር ዶት የሎ አረግን። ከዛ ደግሞ ቦርደር ስታይሉን ደግሞ መቀየር እንችላለን። ቴክስት ቦክስ ዋን ዶት ቦርደር ስታይል ትሉና ከዛ ቦርደር ስታይል ላችሁ ፊክስድ ነን ዲፎልት ነው። ፊክስድ 3D ነው በጣም ደስ የሚል። ስለዚህ ፊክስድ 3D እናደርገዋለን ማለት ነው። እዚህ ጋር መጻፍ እንችላለን ወይም ራሱ እንትን ይልናል። 3D ብላችሁ ቲ ካፒታል ናት እቺ ስሬ ናት። ከዛ ሴሚኮለን ማድረግ ነው ማለት ነው። ከዛ በኋላ ራም ብናደርገው ለውጡን እናያለን ማለት ነው። ይኸውላችሁ 100 ነው ሌንግዙ 100 ነው። ሃይቱ ደግሞ 50 ነው። ፎር ከለሩ እንትን ነው ግሪን ነው። አሁን እዚህ ጋር ጽሁፍ ብጽፍ ግሪን ይሆናል ማለት ነው። ባክ ከለሩ ግን የሎ ነው። ቦርደር ስታይሉ ደግሞ 3D ፊክስድ ነው ማለት ነው። እንደዚህ አድርጋችሁ መቀየር ትችላላችሁ። አሁን ይሄን ካየን ደግሞ ምን እናያለን? ቴክስትቦክስ ኢቨንት ኪ ዳውን ኢቨንት የሚባል you can capture which key is pressed by the user using key down event። ለምሳሌ ሰውየው ማለት ነው ኢንተርን በሚነካበት ጊዜ ሜሴጅ ቦክስ ሾው እንዲያደርግ አፒር እንዲያደርግ ዩ ፕሬስ ኢንተር ኪ የሚል እንዲሁም ደግሞ ካፕስ ሎክን በሚነካበት ጊዜ ደግሞ ዩ ፕሬስ ካፕስ ሎክ ኪ ብሎ አፒር እንዲያደርግ ማለት ነው። እንደዛ አድርገን ኮድ መጻፍ እንችላለን። ይህን ለመጠቀም ግን በቴክስቱ በዚህ
ዋን ዶት ቴክስት ቼንጅድ በሚለው ሳይሆን በኪዳውን በሚል ነው የምንሰራው ማለት ነው። ምን ታደርጋላችሁ መሰላችሁ? እዚህ ውስጥ ኮድ ውስጥ ገቡና እዚህ ውስጥ ገቡ። መጀመሪያ ስቶፕ ማለት አለብን መጀመሪያ። ከዛ እዚህ ውስጥ ገባን። እዚህ ውስጥ ከገባችሁ በኋላ እችን ኮፒ አድርጓት። እችን ኮፒ ታደርጉታላችሁ። ነገሩን ኮዱን እዚህ ጋር ለመጻፍ ብያችኋለሁ። ኪዳውን ኢቨንት የሚባል አለ፣ እዛ ላይ ነው የምንጽፈው። ከዛ እችን ኪዳውን ብሏት ቴክስቦክስ ዋን። ከዛ ኪዳውን ኪ ካፒታል ናት። ከዛ ዳውን ዲም ካፒታል ናት ዳውን። ከዛ በኋላ እዚህ ጋር ደግሞ ምን ትሉታላችሁ? ኪ ኢቨንት አርግስ። እችን ደግሞ ወደ ምን ትቀይራታላችሁ? ወደ ኪ ኢቨንት አርግስ ትቀይራላችሁ። ከዛ ፕሮፐርቲ ላይ በምትገቡበት ጊዜ እዚህ ፕሮፐርቲው ላይ ገብታችሁ ከዛ እዚህ ጋር ምን ምትላለች መሰላችሁ? ከፕሮፐርቲስ ጎን ኢቨንትስ ምትላለች። ከዛ በኋላ ኪዳውን የሚል ትፈልጋላችሁ። ትንሽ ሰፋ ላድርጋት። እችን ኪዳውን የሚል እንፈልግ። ኪዳውን የሚል እስኪ እንፈልግ። እዚህ ጋር ኪዳውን ምትላለች። ከዛ እዚህ ጋር ቴክስቦክሷን ኪዳውን መምረጥ አለባችሁ። እንደዚህ አድርጋችሁ ይኸው ከመረጣችሁት በኋላ ከዛ በኋላ እዚህ ላይ ኮዱን እንጽፋለን ማለት ነው። ኮዱ ምንድነው የሚል ኢፍ ኢቨንት ዶት ኪ ኮድ ከኪስ ዶት ኢንተር ጋር እኩል ከሆነ ኢፍ ኢቨንት እቺ ኦብጀክቷ ናት። በኪ ኢቨንት አድርግ ሲፈጥናት ኪ ኮድ እኩል ይሆናል ከኪስ ዶት ኢንተር ኪ ማለት ነው። ብዙ ሌሎችም ኪዎች አሉ። ኢንድ ኪ፣ ስኬፕ ኪ፣ ኢሬዝ፣ ኢኦፍ ብቻ። እኛ ግን አሁን ኢንተር እና ካፕስ ሎክን ብቻ ነው የምናየው ማለት ነው። ከተነካ በሜሴጅ ቦክስ ምን እንዲል ታደርጉታላችሁ? ሜሴጅ ቦክስ ሉትና ዶት ሾው ብላችሁ ከዛ በኋላ ምን እንዲል ታደርጉታላችሁ? ዩ ኢንተር ኪ ካፒታል ባረጋት አሪፍ ነው። ኢንተር ኪ ትሉታላችሁ። ስለዚህ የታችኛው ተመሳሳይ ነው። ካፕስ ብቻ መቀየርና ከውስጥ ያለችዋን መቀየር ብቻ ነው። ስለዚህ እዚህ ጋር ኤልስ ትሉትና ከዛ ኮንትሮል ፕላስ ቪ ኤልስ ኢፍ ትሉትና ሌላ ከነካ ማለት ኢንተር ከነካ ሌላ ከነካ ሳይሆን ኤልስ ቢሆን ሌላ ከነካ ነበር። ነገር ግን አሁን ምንድነው እንትን ከነካ ይሄ እንትን ከነካ ካፕስ ሎክን ከነካ ምን ይለዋል ማለት ነው? ኢንተር ካፕስ ሎክ ኪ። እዚህ ጋር ካፕስ ሎክ ኪ ይለዋል ማለት ነው። እሺ አሁን ራን አድርገን መሞከር እንችላለን። እዚህ ጋር አሁን ይኸው አታዩኝም። በእርግጥ ግን ኢንተር ኪን በመነካበት ጊዜ ኢንተር ኪ አለኝ። ኦኬ ያልኩት። አሁን ደግሞ ካፕስ ሎክ ልነካ ነው። ካፕስ ሎክ በመነካበት ጊዜ ኢንተር ካፕስ ሎክ ኪ እንትኑ ቴክስት ቦክስ ላይ ሆኛ ማለት ነው። ምክንያቱም አክሽኑን የጨመርኩት ቴክስት ቦክስ ውስጥ ስለሆነ ማለት ነው። ከዛ በኋላ ቴክስት ቼንጅድ ኢቨንት ዌን ዩዘር ኢንፑት ኦር ሴቲንግ ዘ ቴክስት ፕሮፐርቲ ቱ ኤኒ ቫልዩ ሬዝ ቴክስት ቼንጅ ኢቨንት። እዚህ ጋር ለምሳሌ እንትን ማድረግ ትችላላችሁ። ደግሞ አሁን ሌቭሉ ቴክስት ቦክስ ላይ የሚጻፈውን ወደ ሌቭሉ እንዲጽፍላችሁ ማድረግ ትችላላችሁ። ምን ማድረግ ትችላላችሁ ነው ያልኳችሁ። እዚህ ውስጥ ትገቡና ቴክስት ቦክስ ውስጥ ትገቡና እዚህ ውስጥ ለምሳሌ ሌቭል ትፈጥራላችሁ። መጀመሪያ ቪው ቱል ቦክስ እስኪ ቱል ቦክስ ቪው ቱል ቦክስ ማጥፋት አለብኝ እንዴ? እሺ እዚህ ጋር ቪው ቱል ቦክስ አልኩታ። ከዛ ምን አደርጋለሁ? ሌቭል እዚህ ጋር ጨምራለሁ። ከዛ ይኸው የሌቭሉን ስም ኦቨርራይት ያደርግና መጻፍ ይጀምራል። አሁን ቴክስት ቦክስ ላይ በምጽፉበት ጊዜ እዚህ ጋር አሁን ቴክስት ብዬ የዚህን ቴክስት የማን ቴክስት አደረኩት? የቴክስት ቦክሷን ቴክስት ሁሉ የሚጻፈው ሁሉ ለዚች ይሁንላት አልኩት። ቴክስት ለዚች ይሁን ስላልኩኝ ቴክስት ቦክሱን ኤዲት በማድረግበት ጊዜ በምጽፍበት ጊዜ ራን አልኩት እዚህ ጋር። ከዛ እዚህ ጋር ለምሳሌ ኤች እንደዚህ ኤፍ በሚል ጊዜ እየጨመረ ይሄዳል። ሌቭሉም አብሮ እንትን ለውጡን ያሳያል ማለት ነው። ሌላ ደግሞ እዚህ ጋር ምን አለ መስላችሁ? ቴክስት ቦክስ ማክስ ሌንግዝ የሚባል አለ፣ ሪድ ኦንሊ የሚባል አለ፣ መልቲ ላይን የሚባል አለ። መልቲ ላይን አይተነዋል። መልቲ ላይን ትሩ ካላደረግ ነው መለጠጥ አንችልም። ስለዚህ ማክስ ሌንግዝ እና ሪድ ኦንሊ እናያለን ማለት ነው። ማክስ ሌንግዝ የሚባለው ደግሞ ምን ያደርጋል መሰላችሁ?
ያ ሎዱ ነው ይሄን የምንጽፈው። እዚህ ጋር ለምሳሌ ቴክስት ቦክሷን ብዬ ኢንድ ማድረግ አለብኝ መጀመሪያ ያለ ነው ያለ። ስለዚህ እዚህ ጋር ቴክስት ቦክሷን እዚህ ጋር ቴክስት ቦክሷን ማክስ ሌንግዝ ከዚህ በላይ ሌንግዝ አይችልም ማለት መጻፍ ሌንግዝ ብዬ 40 ብለው ሌንግዝ እኩል ይሆናል ቁጥር ስለሆነ እንዳልኳችሁ ደብል ኮቴሽን መጠቀም አያስፈልግም። ማክስ ሌንግዝ ብዬ 40 ብለው እንዲሁም ደግሞ 40 ብለው ሪዶሊ ካልኩት መጻፍ አያስችለኝም። ስለዚህ ይሄን ሞክረው አሁን ለምሳሌ 40 ብለው ይጽፍና የሆነ ሰዓት ላይ ያቆማል። የሆነ ሰዓት ላይ አሁን እየጻፍኩ ነው ግን ይሄው መጻፍ አይችልም እያለ ነው ያለ። ምክንያቱም ማክስ ሌንግዙን 40 ስላደረኩት ማለት ነው። ከዚህ በላይ መጻፍ አይችልም። በተጨማሪ ደግሞ ሪዶሊ ማድረግ ትችላለሁ ሰውየው እንዳይጽፍበት። ቴክስት ቦክሷን ቦክስ 1 ዶት ሪድ ኦንሊ ብትሉት ሪድ ኦንሊ ብትሉት ምን ያደርጋል ማለት ነው። ከዚህ እዛ ሪድ ኦንሊ ብላችሁ ትሩ ማለት አለባችሁ ቡሊያን ስለሆነ እዚህ ጋር ትሩ ያው በዲፎልት ፎልስ ነው ግን ትሩ ካረጋችሁት ከዚህ በኋላ አሁን እዚህ ጋር ልጽፍ ብል አልችልም መጻፍ። እዚህ ጋር አሁን ልጽፍ ብሞክር ይኸው ኪዎችን እየነካው ነው ግን ምንም እየጻፈልኝ አይደለም ማለት ነው። ምንም ለውጥ አታዩም። በተጨማሪ ደግሞ ምን ማድረግ ትችላላችሁ መልቲ ላይን ቴክስት ቦክስ የሚባል አለ። እሱን አይተናል። ከፕሮፐርቲውም ትሩ ማድረግ ትችላላችሁ ከፈለጋችሁ ደግሞ ከንቱን ማድረግ ትችላላችሁ። አሁን ባለፈው ያሳያችሁ ይሄ መልቲ ላይን የሚለውን እዚህ ጋር ነው ጫፉን ነክታችሁ መልቲ ላይን ትሩ ያደርጋችሁ። ከፈለጋችሁ ደግሞ ቴክስት ቦክስ እዚህ ጋር ፕሮፐርቲ ቪው ይሄን ኤክስ ነው በለው እዚህ ጋር ፕሮፐርቲ ላይ አሁን ቴክስት ቦክስን ነክቼዋለሁ ሴሌክት ስላደረኩት አሁን የቴክስት ቦክስ ነው። እዚህ ጋር ምን የሚላል መሰላችሁ መልቲ ላይን ኤም ቤት ብትገቡ ፕሮፐርቲስ ኢቨንት ሳይሆን ፕሮፐርቲ ውስጥ ኤም ቤት ብትገቡ መልቲ ላይን የሚል ታገኛላችሁ ማለት ነው። እዚህ ጋር አሁን በዲፎልት ፎልስ ነው። ኮምቦ ቦክስ አለ ትሩ ብታረጉት ከዚህ በኋላ መለጠጥ ትችላላችሁ ማለት ነው። እንደፈለጋችሁ ታስታችሁ መጠቀም ትችላላችሁ። ሌላ ደግሞ የመጨረሻ ቴክስት ቦክስ ፓስወርድ ካራክተር የሚባል አለ። ቴክስት ቦክስ ኮንትሮልስ ካን ኦልሶ ቢ ዩዝድ ቱ አክሴፕት ፓስወርድስ ኤንድ አዘር ሴንሲቲቭ ኢንፎርሜሽን ዩ ካን ዩዝ ዘ ፓስወርድ ፕሮፐርቲ ቱ ማስክ ካራክተርስ ኢንተርድ ኢን ሲንግል ላይን ቨርዥንስ ኦፍ ዘ ኮንትሮል። ቴክስት ቦክስ አንዱ ፓስወርድ ካራክተር አሁን ለምሳሌ አብዛኛው ጊዜ ፌስቡክም ሆነ ብዙ እንትኖች የሚጠቀሙት እንትንን ነው ይሄ አስትሪክስን ነው። በምጽፍበት ጊዜ አስትሪክስን አይታየውም ለሰው ማለት ነው። ሌላ ሰው ከጎናችሁ ካለ ጽፎ ኪወርዶችን ካልተከታተለ በስተቀር አሁን ለምሳሌ አፍ እንደሚያነቡት ሁሉ ኪወርዱን ቃላት እንትን ካላለ በስተቀር ማየት አይችልም። ዛበብ ኮድ ሴት ዘ ፓስወርድ ካራክተር ቱ አስትሪክ ሶ ዌን ዘ ዩዘር ኢንተር ፓስወርድ ኪ ኢት ዲስፕሌይስ ኦንሊ አስትሪክ ኢንስቴድ ኦፍ ታይፕድ ካራክተርስ ማለት ነው። ስለዚህ ውስጥ እንግባና ከዛ እቺን ሳይዟን መልቲ ላይን የምትሏን ዲሴብል እናድርጋት። ከዛ አሁን ሰውየው እዚህ ጋር ሎድ ውስጥ ነው እንትን ማድረግ የምፈልግ። አሁንም ይሄ ሪድ ኦንሊ የሚለውን ልተውና መጻፍ እንድችል ያድርገኝ። ሌንግዙንም እንደዚሁ ቆይ ኮንትሮል ፕላስ ይደረና ኮሜንት ላድርገው። ይሄን ኮሜንት ላድርገው። ከዛ እዚህ ጋር ምን ልጽፍ ነው ቴክስት ቦክሷን ቴክስት ቦክስ ካፒታል ነው የምትሆን ይሄ ቦክስ 1 ዶት ፓስወርድ ካር ብዬ ምን ልበላት ለምሳሌ አስትሪክ ልበላት በሲንግል ኮት ማለት አንድ ካራክተር ስለሆነች ሁለት ካራክተር ማድረግ አይቻልም። አንድ ካራክተር ከዛ እዚህ ጋር ራም ብታረጉት እዚህ ጋር ምጽፋት አሁን ቴክስት እንዳለ አስትሪክስ ነው የምትሆን። አያችሁት ከታች በሌብል ይታያችኋል ከላይ ግን አስትሪክስ ነው እያደረገ ያለ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ከንትኑም ውስጥ ገብታችሁ እዚህ ውስጥም ገብታችሁ ከፕሮፐርቲ ውስጥም ፓስወርድ ካር የሚል አለ። እዚህ ውስጥ አሁን ቴክስት ቦክስ እንትን ብትሉት እዚህ ጋር ፓስወርድ ካር የሚል አለ። ይሄንም እዚህ ጋር መስጠት ትችላላችሁ። ለምሳሌ ሃሽታግ እሷን ባረጋት አሁን ድራም ባረገው ከዚህ በኋላ የምጽፈውን እንትን ነው የሚያደርገው ማለት ነው። ሃሽታግ ነው የሚያደርገው። አያችሁት የኮዱ ነው ከንትኑ የበለጠ የኮዱ ነው። ስለዚህ የኮዱን ላጥፈውና በዚህኛው የተቀየረው ይሁን ማለት ነው። አሁን ድራም ብታደርጉት ግን ይሰራል። አሁን ግን የምጽፈው እንዳለ ይኸው ሃሽታግ ያደርጋል ማለት ነው። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ስለ ኮምቦ ቦክስ እናያለን። ሻርፕ ኮምቦ ቦክስ ኮንትሮሎች እናያለን ማለት ነው። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት። አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ የደውሏን ምልክት ተጫኑ። ሰላሙን